ፋሽስቱ አብይ አህመድ በትግራይ ህዝብ ላይ የከፈተው ጦርነት ለሁለት አስርት ወራት ያህል የቀጠለ ሲሆን ጦርነቱ በትግራይ ህዝብ ከፍተኛ ጠባሳ የጣለ እንደሆነም ይታወሳል። ፋሽስቱ ቡድን ከጥቂት ወራት በፊት ለሰብአዊ እርዳታ ሲባል ተኩስ የማቆም ስምምነት ላይ ደርሶ የነበረ ቢሆንም አሁን ግን ለዳግም ጥፋት ለሁለተኛ ጦርነት እየዘጋጀ ስለመሆኑና ይህንንም ስምምነቱ በፖለቲካው ሴራ የታጀበ እንደነበረ ግልጽ የሚያደርግ ነው ሲሉም ከዲደብሊው ኢንተርናሽናል ቆይታ ያደረጉ ገብረ ሚካኤል መለስና አብርሃም ብርሃንም ገልጸዋል። አገሪቱ ውስጥ ያለ ኤሊት ከነዚህ ትንንሽ ፍንጮች እርዳታ እንደዚህ እየደረሰ ነው፣ ተኩስ አቁም አለ ወዘተ ያለ ጫናው ሳያበረታ ሙሉ በሙሉ ወደ ሰላምና መረጋጋት እንዲያመራ ጫና ካላደረገ፣ ህዝቡም በተመሳሳይ እንደዚሁ ጫና ካላደረገና የዓለም አቀፍ ማህበረሰቡ በለዘብተኝነት ሂደቱን በትንንሽ ፍንጮች እየተመራ ለከፍተኛ አደጋ ሊጋርጥ ይችላል። ወደ ሰላምና መረጋጋት የሚያመጡ ከፍተኛ ጫናዎች ከኤሊቱ ከህዝቡና ከዓለም አቀፍ ማህበረሰብ መምጣት ሲገባው በትንሽ ፍንጮች የመዘናጋትና የመንሁለል ሁኔታ ይታያል። የተኩስ አቁም ስምምነት ተደርጓል። ይሄ መነሻው ከህግ ማስከበር ወጥቶ ወደ ህልውና ዘመቻ የተቀየረበት የወታደራዊ ኦፕሬሽኑ የወታደራዊ ልዕልና ሚዛን እየተወሰደበት ሄድና ህልውናውን ፈተና ውስጥ ሲገባ የነበሩትን አማራጭን ተጠቅሞ ያመጣው አጀንዳ ነው። አንደኛ ራሱን ከስልጣኑ እንዳይወርድ፣ ሁለተኛ የዓለም አቀፍ ማህበረሰብና እንዲሁም በኢትዮጵያ ያሉ ነባራዊ ሁኔታዎችን እንዳይፈርስበት ጊዜያዊ መፍትሄ ብሎ ያስቀመጠው አጀንዳ ነው። አሁንም ለዳግመኛ ጥፋት እየተዘጋጀ ነው ብለን እንኳን ብንነሳም በተለይም ምሁራንና የዓለም አቀፉ ማህበረሰብ በተገኘችው ትንሽ የተስፋ ተታሎ ጫና ሳያደርግ መቅረቱ ትልቁ ችግር ነው ብለዋል። ለሰብአዊ እርዳታ ተብሎ የተጀመረው ግጭት የማቆም ስምምነቱም በትግራይ ህጻናት ህይወት ላይ ምንም የሚባል ጥቅም አለመፈየዱም ምንም ተስፋ ለማምጣቱም የዓለም አቀፉ ማህበረሰብ ክፍተት የሚያሳይ ሲሆን፣ በሌላ በኩል ደግሞ ስምምነቱ ለይስሙላ የተደረገ መሆኑም መታዘብ ይቻላል ብለዋል። ለቀጣይም ቢሆን በንጹሐን ላይ ከባባ ከባድ ኢሰብአዊ የመብት ጥሰቶች የፈጸሙና ያስፈጸሙ አካላት ተለይተው ለህግ መቅረብ ካልቻሉም፣ ሰብአዊ እርዳታውም በጉስቁልና ለሚገኝ ህዝብ ካልደረሰም ጥፋቱ እየተባባሰ መቀጠሉም አይቀሬ ነው ብለዋል። ለሰብአዊ መብት ጥሰቶች ተጠያቂ የሆኑ ሰዎችን ወይም ደግሞ የሰብአዊ መብት ተጠያቂ የሚሆኑ አካላትን ለምርመራ ዝግጁ መሆን እንደ ሀገር እንደ መንግስት የሰብአዊ ድጋፉ ራሱ እዚህ ግባ የሚባል ደረጃ ላይ እንዳልደረሰ በቂ ክምችት አለ፣ ነገር ግን ማድረስ አልቻልኩም፣ ይሄ ደግሞ በመንግስት ታጣቂዎች ምክንያት ነው ብሎ አስቀምጦታል በግልጽ። በዚህ ምክንያት የህፃናት ሞት፣ የጤና ተቋማት ስራ ማቆም እና ሚሊዮኖች ከከፋ ወደ ከፋ ረሃብ እየተሸጋገሩ መሄድ ነው በየቀኑ ዜና እየሆነ ያለው። እንደ ህዝብ ሉዓላዊ ክብሩ እና መብቶቹ እንዲከበሩ የሚያስችሉ አጠቃላይ ማዕቀፎችን ተግባራዊ ለማድረግ የሚያስችል ጫና ማድረግ ነበረበትና በዚህ ሁኔታ ላይ አይደለም ያለው። ስምምነት ውስጥ መግባት የሌለበት ሰብአዊ እርዳታን በተገቢው ማድረስ ነው። አሁን በአጋጣሚ ሆኖ አለማችን ላይ የዩክሬን ጉዳይ አለ። የዩክሬን ላይ በስንት ሳምንት ነው የደረሰው? ትግራይ በሁለት ዓመት በአራት ማዕዘን ተዘግታ ግን አንድም ነገር እንዳይገባ ተከልክሎ ለዓለም የተሰወረም አይደለም ለኢትዮጵያ ህዝብ የተሰወረ አይደለም ይሄ ነገር ማለት ነው። በትግራይ ህዝብ ላይ እየደረሰ ያለው ግፍ አሁንም በተቀነባበረ መልኩ እንዲቀጥል የሚደረግ ሴራም በአፋጣኝ እንዲቆምና ያልተገደበ ሰብአዊ እርዳታ ወደ ትግራይ እንዲገባም ዓለም አቀፉ ማህበረሰብ ከቃላት የዘለለም እርምጃናም ተጽዕኖ ማድረግ አለበትም ብለዋል።